እሺ በዚህ ቪዲዮ ደግሞ እንግዲህ ምን ማረው እንዴት የስትሬት ላይንን ወይም ደግሞ ቀጥ ያሉ መስመሮችን ስሎፕ እንዴት ካልኩሌት እንደምናደርግ ወይም ደግሞ እንደምናሰላ ምን ማረው በዚህ መሰረት እንግዲህ በመሳሌ አርገን ብንመለከተው የበለጠ ልንረዳ ስለምንችል ይሄንን መሳሌ ይዤላችሁ መጥቻለሁ። ስክሪን ላይ እንደምትመለከቱት እንግዲህ አንድ ስትሬት ላይን አለን እዚህ ጋር። የዚህን ስትሬት ላይን ስሎፕ ነው የምናሰላው። እንዴት ነው የምናሰላው? እንግዲህ ስሎፕ ካልኩሌት ለማድረግ ሁለት የተለያዩ ነጥቦች ያስፈልገናል። እነኛ ነጥቦች ደግሞ along the line of that straight line መሆን አለባቸው ወይም ደግሞ በስትሬት ላይኑ ላይ የሚገኙ ነጥቦች መሆን አለባቸው። ሁለት የተለያዩ ነጥቦች እንግዲህ በዛ መሰረት አሁን እኔ ለዚህ ምሳሌ ምን መርጫለሁ? አንድ ነጥብ እዚህ ጋር መርጫለሁኝ፣ አንድ ደግሞ ሌላ እዚህ ጋር መርጫለሁኝ። ይሄ ነጥብ የሚገኝበት ቦታ x1 y1 ብየዋለሁኝ። ይሄኛው ነጥብ የሚገኝበት ደግሞ x value x2 የ y value ደግሞ y2 ነው ብለናል። አሁን እንግዲህ ምንድነው ይሄ ለምሳሌ ስላመጣሁት ነው እንጂ ለምሳሌ እዚህ ጋር አንድ ነጥብ ልወስድ እችላለሁኝ፣ ሌላኛውን እዚህ ጋር ልወስድ እችላለሁኝ። ብቻ የሚያስፈልገኝ ነገር ሁለት ነጥቦች along the straight line ያሉ ሁለት ነጥቦች ያስፈልጉኛል ስሎፕ ለማስላት። አሁን ስሎፕ ማለት ምን ማለት ነው ብለን በመንጠይቅበት ጊዜ ስሎፕ ማለት change in the vertical over change in the horizontal ማለት ነው። አስተውሉ እዚህ ጋር በvertical በኩል ያለው ልዩነት ሲካፈል horizontal ያለው ልዩነት በቋሚው በኩል ያለው ልዩነት ሲካፈል ለአግድም በኩል ያለው ልዩነት ነው። ስለዚህ አሁን እዚህ ጋር ሁለቱ ፖይንቶች እንዴት ስሎፑን ካልኩሌት ለማድረግ ይረዱኛል ከዚህ ከስሎፕ ዴፊኒሽን ጋራ ብዬ በማስብበት ጊዜ የመጀመሪያው change in the vertical የሚባለው ቨርቲካሉ ልዩነቱን በሁለቱ ነጥቦች መካከል ያለውን ልዩነት ቨርቲካሊ ያለውን ልዩነት እንዴት ነው ማሰላው? ሳሰላ ለምሳሌ ይሄ x1 y1 የሚባል ፖይንት ነው። ይሄኛው ደግሞ x2 y2 የሚባል ፖይንት ነው። x1 ወይ ነው የመጀመሪያው ፖይንት የሚነግረን የx x ን ቫልዩ ነው ወይም ደግሞ በሆሪዞንታል በኩል ያለውን ቫልዩ ነው። y ደግሞ የሚነግረን ቨርቲካል ፖይንቱን ነው። ይሄ ማለት ምን ማለት ነው? x1 ማለት ፕሮጀክት ሳረገው x1 ይሄ ቦታ ነው። እቺ ነች x1 ማለት ይሄ ነው x1። y1 ማለት ደግሞ ወደዚህ ፕሮጀክት ሳደርገው ይሄ ነው y1 ማለት። ስለዚህ በተመሳሳይ የx2 እና የy2ም x2 ኮርድማን ነው x2ን ፕሮጀክት ሳደርገው ወደ x አክሲስ የx2 ሎኬሽን ማለት ይሄኛው ነው x2። የy2 ሎኬሽን ደግሞ ይሄኛው ነው። ወደዚህ ሎኬት እናደርጋለን። ይሄ የy2 ሎኬሽን ነው። ስለዚህ አሁን change in the vertical ማለት በቨርቲካሉ በኩል ያለው በሁለቱ ነጥቦች መካከል ያለ ቨርቲካሊ ያለ ልዩነት ስንት ነው የሚለውን ነው ማወቅ ያለብን እዚህ ጋር። ያንን ለማስላት ደግሞ ማለት ነው በሁለቱ ነጥቦች መካከል ያለን የy ቫልዩ ማቀናነስ ነው። ይሄን ማለት ምን ይሆናል ማለት ነው ይሄኛው y2 ነው፣ እዚህ ጋር ደግሞ y1 ነው ቨርቲካሊ ያለን የy ቫልዩ። ስለዚህ በዛ መሰረት y2 - y1 change in the vertical የሚለውን ይሰጠናል ማለት ነው፣ ወይም ደግሞ በቋሚ በኩል ያለውን ልዩነት ይሰጠናል። በተመሳሳይ over ብለን ወይም ደግሞ እንዲቀድም ለተናገርኩት ስሎፕ ማለት ስሎፕ m ነው ብለን እንበል change in the vertical which is y2 - y1 over change in the horizontal which is x2 - x1 ነው ብለናል። ስለዚህ በዚህ መሰረት y2 - y1 which is change in the vertical ሚለውን በዚህ መልኩ እናገኛለን። change in the horizontal ደግሞ የሚሆነው የx ቫልዩዎቹን ማቀናነስ ነው። ይሄን ማለት ይሄ ላይን along the horizontal ያለው ልዩነት እንዴት ነው ስንት ነው ብለን ስንጠይቅ x2ን ከx1 ላይ በምንቀንስበት ጊዜ የምናገኘው ቫልዩ ነው change in the horizontal የሚለውን የሚሰጠን። ስለዚህ የዚህ ላይን ስሎፕ ካልኩሌት የምናደርገው በምን አማካኝነት ይሆናል ማለት ነው? ይሄ ነጥብ ከዚህ ነጥብ ቨርቲካሊ በምን ያክል ራቀ ብለን ስንል እንግዲህ የምናገኘው ይሄ እሱ ምንድነው የሚሆነው ማለት ነው ከዚህ አንስቶ እስከዚህ ድረስ ነው የራቀው ፕሮጀክት ስናደርገው ቨርቲካሊ ማለት ነው። ሆሪዞንታሊ ደግሞ ይሄ ነጥብ ከዚህ ነጥብ የራቀው በዚህ ያክል ርቀት ነው። ስለዚህ ሁለቱን ሬሾ
بمن سرابت كذي يزيهن رزمت كزي رزمت ريشو بمن سرابت كذي يزيهن لاين سلوب ناقين يعلن مالتنا سلوب ميبالو نقر مسارت هاي ترقومو إهينو بكالكوليشن درجة فورمولايزن اندازيو لنسارون شلالن نقر جن مسارت هاي هون ترقومو changing the vertical between the two points bola tunat watch maakkal yallo along vertically when the vertical line vertically yallo li unit sikkafel le bola tunat watch maakkal yallo horizontal li unit maletno ingidi bezi meseret slope miibalaw neger m bemiibal fidel denote binadergo wen binokklo min yihonal maletno bezi melku nsifowallen slope wem m malet y2 minus y1 over x2 minus x1 when the change in y value over change in x value ይሆናል ማለት ነው change in y value የሚባለው ነገር ይሄ የምትመለከቱት ግራፍ ላይ የምትመለከቱት በቀይ የተሰመረው ማለት ነው which is your y2 እና your y1 ሲቀናነሱ የሚገኘው value ማለት ነው change in x value የሚባለው ደግሞ እዚህ ጋር በlight green የምትመለከቱት ከዚህ እስከዚህ distance ያለው ርቀት ነው which is ከx2 ከx1 ላይ በምን ቀንስበት ጊዜ የምናገኘው ቫልዩ ይሆናል ማለት ነው እንግዲህ በዚህ መሰረት ሌላው የምንመለከተው ነገር ከዚህ ከስትሬት ላይን ስሎፕ ካልኩሌሽን ጋር የምንመለከተው ነገር ዋይ ኢንተርሴፕት የሚባለው ነገር ነው እንግዲህ ኢንተርሴፕት ሲባል እንዴ ከቃሉ ራሱ እንደምንረዳው ኢንተርሴፕት የሚያደርግ ወይም የሚያቋርጥ እንደማለት ነውና ይሄ ላይን እዚህ ጋር የምንመለከተው ላይን ዋይን ኢንተርሴፕት የሚያደርገው ወይም ደግሞ የሚያቋርጠው የትኛው ላይ የትኛው ፖይንት ላይ ነው የሚለውን የሚነግረን ማለት ነው ዋይ ኢንተርሴፕት ማለት ስለዚህ ዋይ ኢንተርሴፕት ማለት አሁን በዚህ የዚህን ግራፍ ወይም የዚህን መስመር ዋይ ኢንተርሴፕት ፈልጉ ተብለን ብንባል ይሄ ላይን ይሄ ስፔሲፊክ ላይን ዋይ አክሲስን የሚያቋርጥበት ቦታ we call it ዋይ ኢንተርሴፕት ወይ ነው ዋይ ኢንተርሴፕት እንለዋለን ይሄ ላይን የምትመለከቱት ላይን y አክሲስን የሚያቋርጠው እንግዲህ እዚች ፖይንት ላይ ነው ለምሳሌ ይሄ ኦሪጅናችን ነው 00 ነው ብንል እቺ 1 ናት ብንል በy along y እቺ 2 ናት ስለዚህ የዚህ ላይን y ኢንተርሴፕት ምንድነው ተብለን ብንባል 2 ይሆናል ማለት ነው ወይ 2 ነው ብለን ለመለስ እንችላለን ስለዚህ በዚህ መሰረት እንግዲህ የዚህ ላይን y ኢንተርሴፕት እቺ ቦታ ትሆናለች ማለት ነው እዚህ በግሪን ወይም ደግሞ በአረንጓዴ ማርክ እየረኩባት ያለችው ቦታ የዚህ ላይን ዋይ ኢንተርሴፕት ትሆናለች